ሰላም ውድ ተመልካቾቻችን እንደምን አላችሁ? የልፍኝ የመዝናኛ ፕሮግራማችንን ላይ እየተከታተላችሁ የምትገኙት አሁን ደግሞ የልፍኝ እንግዳ ፕሮግራማችን ላይ እንገኛለን። ዛሬው የልፍኝ እንግዳ ፕሮግራማችን ረዳት ፕሮፌሰር ደምስ ጋሹን እዚህ እንግዳ አድርገናቸዋል። በባህር ዳር ዩኒቨርሲቲ መምህር ናቸው። ፍቃደኛ ሆነው ስለተገኙ እጅግ እናመሰግናለን። ድጋሚ እንግዲህ አንተ ያልኩ አልቆይም። ዛሬ እንግዲህ ርዕሰ ጉዳያችን ቱሪዝምና ስፖርት ምን ይመስላል የሚለውን ነው የምንመለከተውና እንደ በዘመናዊ ዓለም የስፖርትና ቱሪዝም እንዴት ይገለጻል? እሺ ልፍኞች አመሰግናለሁ። እንግዲህ አስተናጋጃችሁኝ በጣም ደስተኛ ነኝ። እንግዲህ ስፖርትና ቱሪዝም ሁለት የተለያዩ ኮንሴፕቶችና ሴክተሮች ቢሆኑም በራሳቸው መቆም ቢችሉም እጅግ በጣም የሚደጋገፉ የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ይቻላል። ሁለቱን ነጥሎ ማሰብ ይቻላል። ሁለቱን ነጥሎ ማሰብና ማስኬድ ግን ብዙም ውጤታማ ያልሆነ አካሄድ ነው። ስፖርት በራሱ ቱሪዝም ነው፣ ቱሪዝምም ስፖርት ነው እና የአንድ ሳንቲም ሁለት ገጽታዎች ናቸው። የማይነጣጠሉ እርስ በርስ የሚደጋገፉ አንዱ ያለ ሌላው ብዙም ፋይዳ እንዳይኖረው የሆነበት ሁኔታና ሁለቱን በጋራ ማሰብ፣ ሁለቱን አስተሳስሮ መስራት እጅግ በጣም ውጤታማ የሚያደርግና ሁለቱን አስተሳስሮ አቆራኝቶ በጋራ እንዲደጋገፉ ማድረግ ውጤታማ የሚያደርግ አካሄድ እንደሆነ ጥናቶች ያሳያሉና ስፖርት ላይ የሚሰራ ስራ ቱሪዝም ላይ የሚሰራ ስራ አድርጎ መውሰድ ያስፈልጋል። እንደዚሁም ቱሪዝም ላይ የሚሰራ ማንኛውም ስራ ስፖርት ላይ የሚሰራ ስራ ለስፖርት ልማት የሚሰራ ስራ አድርጎ መውሰድ በጣም ያስፈልጋልና ሁለቱን አስተሳስሮ አደጋግፎ መሄድ የግድ ነው። ሁለቱን መነጠል ወይም ደግሞ ሁለቱን ነጣጥሎ ማየትና ነጣጥሎ መስራት ኪሳራ እንጂ እምብዛም ትርፍ የሌለው፣ ሁለቱን አስተሳስሮ አንዱ ያንዱ ግብአት ሆኖ አንዱ ላንዱ አጋዥና ሳፖርቲቭ ሆኖ መሄድ እንዳለበት ብዙ ጥናቶች ያሳያሉና በርካታ ሀገራትም ስፖርትና ቱሪዝም መስሪያ ቤቶችንም በጋራ የሚያደርጉበት ስራዎችን፣ እቅዶችን በጋራ የሚያደርጉበትም ውጤት ምንድን ነው? ሁለቱ ካላተሳሰረን፣ ሁለቱን አንድ አድርገን ካልሰራን፣ አንዱ ከአንዱ ጋር እንደሚደጋገፍ እንደሚቆራኝ፣ አንዱ ያለ አንዱ ብዙም ጠቃሚና አጥጋቢ ውጤት እንደማያስገኝ ስለሚያውቁ የሚኒስቴር መስሪያ ቤቶችን የሚያስተሳስሩበት አንድ ላይ የሚያደርጉበት ሚስጥር ያ ነው። በእኛ ሀገር ተጨባጭ ሁኔታ ግን ሁለቱን አንድ አድርጎ የማሰብ ሁለቱን አደጋግፎ መሄድ ትልቅ ችግር አለ። አንዱ ያለ አንዱ እንደማይቆም፣ አንዱ ያለ አንዱ ሰክሰስፉል እንደማይሆን የመረዳት ችግር ያለ ይመስላል እና እንደ ሀገር ሌሎችም ሀገራቶች በተለይ አፍሪካ ሀገራቶች ላይም ቱሪዝምና ስፖርቱ ብዛም ሰክሰስፉል ያልሆነው በእቅድና በአሰራር ላይ ሁለቱን አመጋግቦ አስተሳስሮ የሚሄድ ችግር ስላለ ነው። የአፍሪካ ሀገር ሄደን ብዙ ወጪ አውጥተን በስደት እየተጫወትን ያለ ነው እና የአስተሳሰብ ችግር ባይኖር ኖሮ ለስቴዲየም ከወጣው ወጪ ግማሽ ያነሰው ወጪ ሆቴል ቢገነባ ኖሮ ወልዲያ ገጽታዋን የምትሸጥበት፣ እኛም እንደ ሀገር ተሰደን የማንጫወትበት፣ አጠቃላይ ለሀገር የሚያስገኘው በቱሪዝም በኢኮኖሚ በማህበራዊ ጥቅም የሚያስገኘውን ጥቅም ልንጠቀምበት ያልቻል ነው ስፖርትና ቱሪዝምን ነጣጥሎ ከማሰብ የተነሳ ነው እና ሁለቱ የሚመጋገቡ የማይነጣጠሉ አንዱ ለአንዱ ከፍተኛ የሆነ ትስስር ያላቸው የሚደጋገፉ አብረው የሚሄዱ ኮንሴፕቶች ናቸው። አይተሽ ከሆነ እኮ የቱሪዝም ኢንፍራስትራክቸር ለስፖርት ያገለግላል። ለምሳሌ ሆቴሎች ጂምናዚየም ከሌላቸው እኮ ብዙም ቱሪስት አይመርጣቸውም። የቴኒስ ኮርት አለው ወይ ይላሉ ነጮች ሲመጡ፣ የባስኬትቦል ኮርት አላቸው ይላሉ። እና ቱሪስቱም ሲመጣ የቱሪዝም ኢንፍራስትራክቸሮች፣ ሆቴሎች፣ ሬስቶራንቶች የስፖርት ፋሲሊቲ ከሌላቸው አሁንም ተጎጂ ናቸው። እና አብዛኛው ሆቴል የስፖርት ኢንፍራስትራክቸር የሚያካትተው በኮምፓውንድ ውስጥ ስፖርትና ቱሪዝም የሚመጋገቡ መሆናቸውን ስለሚያውቁ ጭምር ነው። ስለዚህ ስፖርቱም ቱሪዝሙም ለራሳቸውም ሲሉ ለእርስ በርሳቸውም ሲሉ ተሳስረው ተመጋግበው መሄድ መቻል አለባቸው። የስፖርት ኢንፍራስትራክቸር ለቱሪስት ትልቅ አገልግሎት አለው፣ የቱሪስት ኢንፍራስትራክቸር ደግሞ ለስፖርቱ ትልቅ አገልግሎት አለው እና መነጠል ሁለቱ የተለያዩ ነገሮች ነው ብሎ ማሰብ ቱሪዝሙንም ስፖርቱንም አይጠቅምም አልጠቅምም። ስፖርታዊ ውድድሮች እንግዲህ በቀጥታ ከሚያስገኙት ገቢዎች በተጨማሪ ያላቸው ኢኮኖሚያዊ ፋይዳ ምን ይመስላል? በሌላው ሴክተር ላይ ያሉ ገቢዎች በቀጥታ የሚገቡት ለአንድ አካል ነው። ለምሳሌ ሆቴል ካለሽ
የሆቴል ገቢው በቀጥታ የሚገባው ለባለ ሀብቱ ነው። ፋብሪካም ሌላም ነገር ካልሽ በቀጥታ የኢኮኖሚ ተቋዳሽ የሚሆነው የአክሲዮን ማህበሩ ባለድርሻ ወይም ግለሰቦች ናቸው፣ ኢንቨስተሮች ናቸው። ቱሪዝምን ወይም የስፖርት ቱሪዝምን ለየት የሚያደርገው በስፖርት ቱሪዝም የሚገኝ ገቢ የአንድ ሴክተር ብቻ አይደለም፣ የተለያዩ አካላቶች የሚቋደሱት ነው። በስፖርት ቱሪዝም የሚገኝ ገቢ የምትከፋፈዩ ገቢ ነው፣ ብቻዬን ላገኝ የምትዩ ነገር አይደለም። ይሄ በጣም ለየት ያደርገዋል። ሆቴል የመጀመሪያው ተጠቃሚዎች ናቸው። ሬስቶራንቶች አሉ፣ የትራንስፖርት ካምፓኒዎች አሉ፣ ኢቭን ሊስትሮዎች አሉ፣ ኪዮስኮች አሉ፣ ኬክ ቤቶች አሉ። ኦልሞስት ሁሉም የማህበረሰብ ክፍል ከስፖርት ኢንዱስትሪ ተቋዳሽ ነው። ስለዚህ ሁሉን አቀፍ የሆነ ልማት ለማስኬድ፣ ቀጣይነት ያለው ልማት ለማስኬድ እንደ ስፖርት ቱሪዝም ፋይዳ ያለው ነገር የለምና በስፖርት ቱሪዝም የሚገኘው ገቢ ሁሉንም የማህበረሰብ ክፍል የሚያካፍል፣ ሁሉም የማህበረሰብ ክፍል እንደየድርሻው እንደየአቅሙ የሚከፋፈለው መሆኑ ለየት ያደርገዋል። ይሄ የስፖርት ቱሪዝምን ለየት የሚያደርገው ነገር ነው። ለምሳሌ ባህር ዳር ላይ የስፖርት ከፍተኛ ቱሪዝም ሊስብ የሚችል የቶርናመንት ቢካሄድ የሚመጡ ልኡካን ቡድኖች አሉ፣ ተመልካች አለ፣ ስፖርተኞች አሉ፣ ቁጥራቸው በጣም ከፍተኛ ነው። እነሱ ይዘው የሚመጡት ሳንቲም የማይቋደስ አካል አይኖርም። ከዚህ ባሻገር ማህበረሰቡ ያለውን እሴት የሚሸጥበት ትልቅለኛ መድረክ ይሆናል። ምርቶች ይጨምራሉ። የሰው ኃይል የሚፈጥሩ ትላልቅ ትናንሽ የሚሆኑ የሆነ ኪዮስኮች፣ ትናንሽ የሚሆኑ ሱቆች ሁሉ ተቋዳሽ ይሆናሉ እና የስራ እድል የሚፈጠርበት ማህበረሰቡ እሴቱን የሚሸጥበት ምርቶች የሚጨምሩበት፣ መንግስትም እንዳቅሙ ከእያንዳንዱ የሚያገኘው ገቢ ታክስ የሚጨምርበት እና በስፖርት ቱሪዝም የሚገኘው ገቢ እጅግ በጣም ፋይዳው ሰፋ ያለ ሁሉም የማህበረሰብ ክፍል ተጠቃሚ የሚያደርግ ነገር ነው። ለምሳሌ ባህር ዳር ላይ ሲመጡ የመጣ አካል ከባህር ዳር ሳይገዛ የሚሄደው ነገር የለም። ቢያንስ ስካርፍ ይገዛል፣ የሀበሻ ልብሶች ይገዛል። ይሄ መቀመጫዎች አሉ አይደል? ከፍየል ቆዳ የሚሰሩ እነሱን ይገዛል። ወደ ዘጌ ሲሄዱ ደግሞ ስካርፎች አሉ፣ ኬፖች አሉ፣ የሆነ በቃ ኬፖች አሉ። ሁሉም የማህበረሰብ ክፍል ተጠቃሚ የሚሆንበት እሴቱን የሚሸጥበትና ባህር ዳርም ራሷ የምታስተዋውቅበት ያ አካል በነገርሽ ሌላ ጊዜ ተመልሶ መጥቶ ረጅም ጊዜ እዚያ አሳልፎ መሄድበት ሁሉ ይፈጠራልና ጥቅሙ በጣም በጣም ሰፊ ነው። ፋይዳውም እጅግ በጣም ሰፊ ነው። ለምሳሌ ኢትዮጵያ ፕሪሚየር ሊግ አለ የታየ ነው በዲኤስቲቪና ባህር ዳር ማነች የሚለውን ነገር የመላው ዓለም የሚያቀበት ሁኔታ ይፈጠራል። ባህር ዳርን መጥቶ ለመጎብኘት እቅድ የሚይዙበት ሁኔታው ይስተካከላልና በስፖርት የሚገኘው ፋይዳ ከኢኮኖሚያዊ ፋይዳው ባሻገር ማህበራዊ ጥቅሙ፣ የሀገርን ገጽታ የመቀየር ጥቅሙ፣ አምራች ዜጋ ለማምረት ትናንሽ የንግድ ተቋማትን ለማስፋፋት አዲስ ስራዎችን ለመፍጠር ያለው ፋይዳ እጅግ በጣም ተኪ የሌለው ነገር ነውና ለዚህ ነው እኮ ሀገራት ቶርናመንቶችን ለማካሄድ ይወዳደራሉ። የሚወዳደሩት ለመስጠት ብቻ ሳይሆን ከሚቀበሉት ነገር በላይ ከሚሰጡት የበለጠ የሚያገኙት ይበልጥ ያ ስለሚበልጥ ነውና የስፖርት የሚገኘው ጥቅም በዓለም ደረጃ በሀገር ውስጥ ደረጃ ሎካሊም በጣም በጣም ሰፊ ነው። ሀገሮችን የማስተሳሰር ቀጣይነት ያለው ነገር ዛሬ ባህር ዳርን ከጎበኘሽ ሌላ ቀን አቅደሽ ፕላን ይዘሽ ነው የምትመጪውና ዳይሬክት የሚገኘው ነገር ብቻ ሳይሆን ለረጅም ጊዜ ያለሽን ጥቅም ገቢ የሚያስጠብቅበት ሁኔታ ነው ያለውና በዚህ አንጻር የባህር ዳር ማህበረሰብ ባህር ዳር መጥቶ ሳይመለስ እቅድ ሳይዝና ቤተሰብ ይዞ ሳይመለስ የመጣ አካል ብዙ አላቅምና አሁን ከአዲስ አበባ ጓደኞቻችን ይመጣሉ። ጊዜ በጣም አጭር ሆኖባቸው ሌላ ቀን ቤተሰብ ጓደኛ ይዘው መጥተው ረጅም ጊዜ አሳልፎ የሚሄድ በጣም ሰፊ ነው እና ማህበረሰቡም ይህን ስለሚያውቅ ቱሪስቶችን ይንከባከባል፣ ለራሱም ሲል ለሀገርም ለማህበረሰቡም ሲል እና ከስፖርት ጋር በተገናኘ ባህር ዳር በጣም በጣም በርካታ ስፖርቶችን በተደጋጋሚ የምታስተናግደው ማህበረሰቡም እንግዶቹን የመቀበልና አዎ ተደስቶ ተዝናንቶም ስለሚሄዱ የት ይዘጋጅ ሲባል በአብዛኛው ወደ ባህር ዳር የሚባለው ለዛ የሚመጥን ኢንፍራስትራክቸርና የስፖርትን በየው ሌሎችም ሆቴሎች በሚጠበቀው ደረጃ ስላሉ ጭምር እንደሆነ ማሰብ ያስፈልጋልና ይሄ ሁሉ ሰው እየመጣ ያለው የሰራ ነው ስራ የፈላነው ኢንፍራስትራክቸር የሳበልን እንጂ እኛ ስለፈለግን ጭምር የመጣ ነገር እንዳልሆነ መረዳት ይገባል። ከዚህ ጋር በተገናኘ የእኛ ስፖርት አካዳሚ በጣም ኮምፕሌክሱ በሀገራችን የመጀመሪያው ነው። ሁሉ ነገር አለና ለውድድር ብቻ አይደለም፣ ትሬኒንግ ካምፕ ይደረግበታል። ትላልቅ የሀገር ውስጥ ቲሞች ለ15 ቀን ለወር ለትሬኒንግ ብቻ ይመጣሉ። ከፍተኛ ገንዘብ ኢንቨስት አድርገው ነው የሚሄዱት።
የስፖርት ኮንፈረንስ ይካሄዳል። ስብሰባዎች ይካሄዳሉ። ዳኞች፣ አሰልጣኞች፣ ስልጠናዎች ይካሄዳሉ። ለ15 ቀን ለአንድ ወር ይሄ ሁሉ የቱሪስት ምንጭ ነው፣ እንደ ገቢ ነው የሚታሰበው። የወዳጅነት ጨዋታዎች ይካሄዳሉ። ለምሳሌ ዩጋንዳዎች በቅርብ መጥተው ነበር ባህር ዳር ላይ 15 ቀን ቆይተው ነው የሄዱት። እና እንደዚህ አይነት የፍሬንድሊ ማቾች፣ ገቢ የሚያሰባስቡ ውድድሮች ሁሉ የስፖርት ቱሪዝሙ አካል ናቸው። ስለዚህ ውድድሩ ብቻ ሳይሆን ኮንፈረንሶች፣ የስልጠናዎች ኮርሶች፣ የዳኝነት ስልጠና፣ የአሰልጣኝነት ስልጠናዎች ሁሉ ባህር ዳር ላይ የሚመጡት ባህር ዳር ዩኒቨርሲቲ ኮምፕሌክስ ወይም ደግሞ ደረጃውን የጠበቀ የስፖርት ኮምፕሌክስ ስላለው ነው። እና ባህር ዳር ትልቁ ስቴዲየም ብቻ ሳይሆን ባህር ዳር ስቴል ዩኒቨርሲቲም የሰራው ኮምፕሌክስ በርካታ ክለቦችን ለዝግጅት፣ ለኮንፈረንስ፣ ለስልጠና እየመጡ ለከተማው ለዩኒቨርሲቲውም ገቢ እያስገኙ ነው። እና ባህር ዳር በሚፈለገው መልኩ ባይሆንም ከኢትዮጵያ ካሉ ከተሞች በግንባር ቀደምትነት በስፖርት ቱሪዝሙ ግንባር ቀደም እንደሆነች መረጃዎችም ማስረጃዎችም ያሳያሉ። እና ይሄን አጠናክረን ልንሰራ ይገባል የሚል ነገር ነው ያለኝ። እዚህ ጋር ለመጨመር ያህል ባህር ዳር ላይ የሚገነባ አሁን እያለቀ ያለ ድልድይ ያለ ታውቂያለሽ። እና አሁን ድልድዩ ስር ቢች ቢሰራ ወይም ደግሞ አሸዋ የአሸዋ ቢች ቮሊቦል ቢሰራ የገመድ ውድድር አለ፣ በገመድ ድልድይ ያለ ያ ነገር አብሮ ተሳስሮ ቢሰራ ዙሪያውን የሳይክል ውድድር ባህር ዳር እጅግ በጣም የተመቸ ነው። እና እነዚህ ነገሮች ሁሉ ከቱሪዝም መስሪያ ቤት ጋር የስፖርት ሴክተሩ በጋራ ቢሰሩ ባህር ዳር አይደለም በኢትዮጵያ በአፍሪካ ግንባር ቀደም የቱሪስት መዳረሻ ለማድረግ ከገዳማቶቹ ጋር ከጣና ከአባይ ጋር በተገናኘ በአፍሪካ ግንባር ቀደም የቱሪስት ኢንዱስትሪ የስፖርት ኢንዱስትሪ የማድረጉ በጣም ሰፊ ነው ያለው። እና ወደፊት ትልቅ በአፍሪካ ደረጃ የስፖርት መዳረሻ የስፖርት ኢንዱስትሪ መዳረሻ ከሚሆኑ ከተሞች ግንባር ቀደሟ ባህር ዳር እንደምትሆን አምናለሁ። በጣም ደስ ይላል። እንግዲህ ስፖርታዊ ውድድሮች ከውድድርነታቸውን ባለፈ ደግሞ ኢኮኖሚያዊ ጥቅማቸው ለማህበረሰባችን ያለውን ነገር ነው የተመለከትነው። ከዚሁ ጋር ተያይዞ እንግዲህ ከስፖርታዊ ውድድሮች በተጨማሪ በየወሩ በየአመቱ የሚደረጉ ማስ ስፖርቶች አሉና ለቱሪዝም ምን አስተዋጽኦ አላቸው? ስፖርት ቱሪዝም የሚያቅፋቸው ዋና ዋና ነገሮች ሶስት ናቸው። አንደኛው ቅድም ያልኩሽ ነው፣ የኤሊት ስፖርቱ ማለት ነው። እንደ ኢትዮጵያ ፕሪሚየር ሊግ አይነት የስፖርተኞችን የሚያሳትፉ ሴክተር እሱ አንዱ ራሱን የቻለ የስፖርት ቱሪዝም የገቢ ምንጭ ነው። ሁለተኛው እና ዋነኛው ግን አሁን አንቺ ያልሽው ነው፣ ይሄ ማስ ስፖርት የሚባለው ስፖርት ለጤና የጤና ሴክተር አለ፣ የማስ ስፖርት አለ፣ ከአካል ብቃት ጋር የተገናኘ ስፖርትን ለጤና የሚያሳትፍ ስፖርት ሴክተር አለ። ይሄኛው ከመጀመሪያው እጅግ በጣም የበለጠ በስፖርት ቱሪዝም ላይ ትልቅ ፋይዳ ያለው ገቢም ያለው ሴክተር ነው። ብዙ አልተሰራበትም። በመላው ዓለም ያሉ የጎዳና ስፖርቶች፣ በጎዳና ላይ የሚደረጉ ስፖርቶች ማራቶን በዩ፣ 21 ኪሎ ሜትር በዩ፣ 10 ሺህ በዩ ኤሊቶችን ብቻ የሚያሳትፍ አይደለም፣ ማንኛውንም ሁሉንም ነው። አካል ጉዳተኞችን፣ ሴቶችን፣ ወጣቶችን ሁሉ የሚያካሂድ ነው። እስከ 50 ሺህ ድረስ እስከ 75 ሺህ ህዝብ ድረስ የሚያሳትፉ የጎዳና ላይ ስፖርቶች አሉ። እጅግ በጣም ከፍተኛ የሆነ ገቢ ያላቸው በእኛም ሀገር ታላቁ ሩጫን ታውቂያለሽ፣ ቁጥር አንድ ነው። በኢትዮጵያ ብቻ ሳይሆን በአፍሪካም እስከ 35 ሺህ ህዝብ እያሳተፈ ነው። 35 ሺህ ሁሉ ቲሸርት ገዝተዋል ቢያንስ በመቶ ብር። ትላልቅ ስፖንሰሮች አሉ፣ የላይፍ ፕሮግራሞች አሉ፣ የተለያዩ ነገሮች አሉ። ከፍተኛ ቁጥር ያለው ቱሪስት ደግሞ ከመላው ዓለም ይመጣል እና ከመጀመሪያው ሀርድ ስፖርት ከሚባለው በላይ አሁን ያንቺ ያልሽው ይሄ ማስ ስፖርቱ ወይም ሶፍት ስፖርት የሚባለው ከፍተኛ የሆነ ገቢ የሚያስገኝ የስፖርት ኢንዱስትሪ ሴክተር ነው። በነገሮች ላይ ወደ 800 ቢሊዮን ዶላር የሚዘዋወርበት ኢንዱስትሪ ነው ይሄ ማስ ስፖርቱ። ኬንያ ወደ 1.3 ቢሊዮን ዶላር ታገኛለች ከዚህ ጋር ከቱሪዝሙ እና ከስፖርቱ ጋር ቅድም እንደማይነጣጠሉ ተነጋግረን ነበረና ቱሪዝም ስካል ሁለቱም አብረዋሉ ተመጋጋቢ ናቸው። ዩጋንዳን ስንወስድ በአፍሪካ በጣም ቀዳሚ ነች። ወደ 2 ቢሊዮን ዶላር አካባቢ የተጠጋ ነው። ሰሜን አፍሪካ ሀገራትም ልክ እንደዚሁ እና እኛ ግን ከሚጠበቅብን ያለን ነገር እጅግ በጣም ሂስቶሪካልም በዩ የሚጨብጡ የሚዳሰሱ የማይዳሰሱም በዩ በስፖርትም በተለይ በረጅም ውጭ ዓለም መጀመሪያ ኢትዮጵያ ነው የሚያውቃት እና እንዳለን ሀብት ነጥብ አልተጠቀምንም፣ አልሰራንበትም። በአጠቃላይ እና ከማስ ስፖርት ጋር በተገናኘ እና ኃይሌ የሚሰሩት ስፖርት በአጭር ጊዜ ነው ሰክሰስፉል የሆነው። ሰክሰስፉል የሆነው ኢትዮጵያ ካላት ታሪካዊ ማንነትና በረጅም ሩጫ ካላት ስም ጋር የተገናኘ ነው እና
የሚጠበቀውን ያህል ታላቅ ሩጫም ገና ሰራ አይባልም። እስከ 100 ሺህ ሰው ይጠበቃል ወደፊትና ሀገር ሰላም ቢሆን ነገሮች ቢስተካከሉ ከአዲስ አበባ በበለጠ ታሪካዊ ቦታዎች እንደ ጎንደር እንደ ባህር ዳር ያሉ ቦታዎች ታላቅ ሩጫም ቢያዘጋጅ ባህር ዳር አካባቢ ካሉት ሴክተር መስሪያ ቤቶች ጋር በጋራ ቢሰራ ኢትዮጵያን በስፖርት ኢንዱስትሪ ቀዳሚ ሀገር የማድረጉ ራይ ባጭር ጊዜ ይሳካል ብዬ አስባለሁ። እዚሁ ማስ ስፖርቱ ላይ ስንቆይ ለምሳሌ ሰሞኑን እዚሁ ባህር ዳር ላይ ሲቲዎክ ተዘጋጅቶ ነበር። እንዲሁም ከሲቲዎኩ በፊት ደግሞ ማስ ስፖርትም ነበር እና እዛ ተገኝተን ነበር ተመልክተነዋል። በጣም ጥሩ ነገር አለው። እንዲሁ ማስ ስፖርትን እንደ ቱሪዝም ወይም ደግሞ እንደ ቱሪስት መስህብ የተጠቀሙ ሀገራትን ማንሳት እንችላለን። በዓለም ደረጃ ስትራቴጂዎች አሉ። ማስ ስፖርትን ልክ እንደ ታላቁ ሩጫ አይነትን ወይም ደግሞ ሁሉ ማህበረሰብ የማያገል ሴቱን ወንዱን ትልቁን ትንሹን ተማሪውን ሰራተኛውን አካል ጉዳተኛውን ሁሉንም የሚያሳተፍ የስፖርት ቶርናመንት በዓለም ደረጃ በጣም በጣም እየተሰራ ነው። በሀገራችን ታላቁ ሩጫን ብቻ ነው የምናውቀው። ነገር ግን ትናንሽ ነገሮች ይጀምራሉ። አሁን የምትይውን ቶርናመንት እኔ ራሴ አላውቀውምና ምን ይያልኩሽ ነው አካይዱ ይታወቃል። በአለም ደረጃ ምን ቢሰራ እንዴት ቢሰራ ሰክሰስፉል መሆን ይችላል የሚለው ነገር አንድ አይነት ሳይንሳዊ ስትራቴጂዎች አሉ። አተገባበር ላይ ያለው ድክመት ነው ትልቁ ችግር። ለምሳሌ የመጀመሪያው ምንድነው እቅድ ላይ ነው የምታዘጋጀው ቶርናመንት ወይም ደግሞ ያንድ ቀን ሊሆን ይችላል ውድድር እቅድ ላይ በትክክል በባለሙያ ታግዘሽ ነባራዊ ሁኔታን አገናዝበሽ በትክክል ማቀድ ካልተቻለ ነገሮች ሁሉ ውጤታማ ሊሆኑ አይችሉም። በመላው ዓለም ከፍተኛ የሆኑ የማስ ስፖርት ውድድሮች ይካሄዳሉ። በተለይ አውሮፓ ላይ ዩናይትድ ኪንግደም ግንባር ቀደም ነች። በዚህ በስፖርት ቱሪዝም ኢንዱስትሪ ላይ ወደ 800 ቢሊዮን ዶላር እንዳለ ነግሬሻለሁ። ከዛ ጀርመን ከዛ ኢጣሊያ ያለ አውሮፓ በዚህ ከፍተኛ የሆነ ተጠቃሚዎች ናቸው። በሀገር ደረጃም ደቡብ አፍሪካ ቀደምት ነች። በአፍሪካ ደረጃም ከስፖርት ቱሪዝም ጋር በተገናኘ ከፍተኛ የሆነ ሚሊዮን ዶላር በየአመቱ የሚያገኙበት ሁኔታ ነው ያለው። እስከ ቢሊዮን ዶላር የሚያገኙ ሀገራቶች አሉ። እነዚህ እነ ሞሪሸስ፣ ይሄ የውሃ ደሴት አካባቢ የሆኑ የአፍሪካ ሀገራቶችም ከፍተኛ የሆነ ገበያ ያገኛሉ። ኬንያ ጎረቤታችን አምስተኛ ደረጃ ነው የምትገኘው በአፍሪካ እና ከኛ የተሻለ ነገር ኖሯት አይደለም። ነገር ግን የሚሰሩት ስራ ከኛ የተሻለ ስራ ስለሚሰሩ ከፍተኛ ቱሪስት ወደ ሀገራቸው እስከ 1.5 ሚሊዮን ቱሪስት ወደ ሀገራቸው ይስባሉ ዩጋንዳንም ጨምሮ እና እኛ ባለን መረጃ እስከ 200 ሺህ ቱሪስት ድረስ ብቻ ነው የሚመጣብን እና ከኬንያ ጋር ስንነጻጸር እጅግ በጣም ዝቅተኛ የሆነ ነገር ነው ያለው። ባሳለፍነው አመት 2021 ላይ ኬንያ ወደ 800 ሺህ ቱሪስቶችን ስባለች። ከዚህ ከስፖርት ኢንዱስትሪ ጋር ከማስ ስፖርቱ ጋር ከአጠቃላይ በተገናኘ ማለት ነው። እኛ ያን ያህል ነገር የለንም። አጠቃላይ ቱሪስቱ ከ200 ሺህ አይበልጥም እና እንደ ሀገር ገና አልሰራንም። የማስ ስፖርትን ወደ ቱሪስት መስህብነት ማምጣት እንችላለን። በማስ ስፖርት ደረጃ በሀገር ቤት ተሞክሮዎች አሉ። ግንባር ቀደም ሞዴል የሚሆነው ታላቁ ሩጫ ነው። ታላቁ ሩጫ ላይ የሚያዘጋጁ ሰዎች ባህር ዳር ላይ ማዘጋጀት ብንፈልግ በፍቃድ የተባባሪዎች ናቸው እና ከነሱ ጋር በጋራ ተባብረን አንድ ሁለት ቶርናመንቶች ብናዘጋጅ ብናስጀምር በሂደት ራሳችን ቴክ ኦቨር አድርገን ከታላቁ ሩጫ ያልተናነሰ ሩጫ ባህር ዳር ላይ መትከል እንችላለን፣ ጎንደር ላይ መትከል እንችላለን። በተለያዩ የሀገራችን ሴክተሮች ሀረር ላይ፣ ጅማ ላይ፣ ሁሉም የሀገራችን ቦታዎች ከተሞች የራሳቸውን የቻለ የቱሪስት መዳረሻ በመሆናቸው ታዋቂ ከሆኑ ወይም ደግሞ ከሚታወቁ ባህላት ጋር ቱሪስት ከመጣቸው ባህላት ጋር አስተሳስረን የስፖርት ቶርናመንቶች በተለያዩ ስፖርቶች አይነቶች ማለት ነው፣ ከሳይክል ጋር በተገናኘ፣ ውሃ ጋር በተገናኘ፣ ከሞተር ስፖርት ጋር በተገናኘ፣ ከመረብ ኳስ፣ ከቢች ቮሊቦል ጋር፣ ከእግር ኳስ ጋር በተገናኘ ቶርናመንቶች፣ የጤና ስፖርቶችን ብናዘጋጅና ከተማ አስተዳደሮችን ብንጋብዝ አጠቃላይ በሀገር ደረጃ ለሚሰራው ልማት ራሱን የቻለ ድርሻ ማበርከት ይችላል። ከተሞችም ራሳቸውን መሸጥና ከተማቸውን ማሳደግ ህዝቡን ተጠቃሚ ማድረግ የሚችሉበት እድል በጣም ሰፊ ነው። ስላልሰራን በሚገባው ደረጃ ስላልተንቀሳቀስን እንጂ እምቅ አቅም ካላቸው የአፍሪካ ሀገራት በታሪክም ታሪካዊ ቦታዎችም የቱሪስት ቦታዎችም የተለየ ኢንቫይሮንሜንትም ካላቸው ሀገራቶች ውስጥ ኢትዮጵያ ግንባር ቀደም ነች። ሞቃት ከፈለግሽ ወደ አፋር መሄድ ነው። ወደ አዲስ አበባ ደጋ አካባቢም ኢንቫይሮንመንቱም የአየር ገጽታውም በአጠቃላይ ነጮቹን የሚስብ ነገር በመሆኑ ስራ ባለመስራታችን እንጂ ሀብትና ለዚህም ይሆን መልክዓ ምድር ስለሌለን እንዳልሆን አውቀን
በቀጣይ የሚገባው ሴክተር መስሪያ ቤት ተባብሮ ተጋግዞ ቢሰራ ስፖርቱ ሀገርን ከማስተዋወቅ ግንባር ቀደም በረጅም ሩጫ ኢትዮጵያን እንዳስተዋወቀ ሁሉ በስፖርት ቱሪዝሙ ኢትዮጵያን ለማስተዋወቅ ለማልማት ራሱ የቻለ ፖቴንሻል የተሰጠን ህዝቦች መሆናችንን መረዳት ማወቅ በጣም ተገቢ ነው የሚል ነገር ነው ያለኝ። አመሰግናለሁ። ደስ የሚል ቆይታ ነበረን። ቆንጆ ቆይታ ስላደረግ እጅግ ነው አመሰግናለሁ። እኔም አመሰግናለሁ። ውድ ተመልካቾቻችን ተከታተሉት። ቆይታ ያደረጋችሁት የልፊን እንግዳ ፕሮግራማችን ነበረ። ከረዳት ፕሮፌሰር ደምስ ጋሹ ጋር ቆንጆ ቆይታ አደረግን። እንደወደዳችሁ ተስፋ እናደርጋለን። እንደዚህ ያለበሰኝም ማዲዋ ጨርቃጨርቅ እጅግ አመሰግናለሁ። ዋርካው ህንጻ አንደኛ ፎቅ ላይ ይገኛል። ሂዳችሁ መመልከት ትችላላችሁ። የልፊን እንግዳ ፕሮግራማችን እዚህ ጋር ይጠናቀቃል። የልፊን የመዝናኛ ፕሮግራማችን አሁንም ይቀጥላል። እስከ መጨረሻው ድረስ አብራችሁ ሁኑ።